አካባቢው አሁን ከስጋቱ አገግሞ ህይወት ይወትሮ ገጽታውን ይዛለች። በጦርነቱ መከስከስ ተቋርጠው የነበሩ መንግሥታዊና ሕዝባዊ አገልግሎቶች ጀምረዋል። አስተያየታቸውን ለአሜሪካ ድምጽ የሰጡት ጊዜያዊ ከተማ አስተዳደሩ ከንቲባ ካሳረዳ የተቋረጠውን አገልግሎት ከማስቀጠል ባለፈ ያልተጀመሩትን እንዲጀምሩ ሁኔታዎችን በማመቻቸት ላይ መሆናቸውን ጠቅሰዋል። ተቋርጠን ኋላ መጀመሪያ በሁለት ነው ከፍለን ያየነው። ጊዜ የማይሰጡ አገልግሎት ሰጪ ተቋማት ቶሎ ማስጀመር ለምሳሌ እንደ ሆስፒታል፣ ውሃ ልማት፣ መብራት ኃይል፣ ባንክ ከነበረው ድጋፍ ሰጪ ኮሚቴ ጋር ተወያይተን ቶሎ በየቦታው ሄደን አገልግሎት እንዲሰጡ። እዛ ውጭ ያሉት ደግሞ እነዚህ የመንግስት ሴክተር መስሪያ ቤቶች እንደ መዘጋጃ ቤት፣ ገቢዎች፣ ከዛ ኋላ የተወሰኑ ንብረቶቻቸው የተዘረፉ መስሪያ ቤቶች አሉ። ለምሳሌ ከንቲባ ጽህፈት ቤት፣ ፋይናንስ፣ የጸጥታ እዚህ ውስጥ ያሉት አንድ ሁለት ሶስት መስሪያ ቤቶች እነሱ ንብረት ከዞኑ ጋር በመነጋገር አሁን በቅርቡ ማስጀመር የሚያስችል እቃ ያመጡልናል። በዚህ ሁለት ቀን ሶስት ቀን ተገዝቶ ይገባል። አገልግሎት አቁሞ የነበሩ ማህበራዊና ኢኮኖሚያዊ ተቋማት ወደ መደበኛ አገልግሎታቸው እንዲመለሱ ሲደረግ የመማር ማስተማር ሂደቱ ግን አሁንም እንደተቋረጠ ነው። አሁን እኛ ያላስጀመርናቸው መስሪያ ቤቶች ትምህርት ቤቶች ናቸው። ትምህርት ቤት አላስጀመርንም። ለምን? ትምህርት ቤቶች አንድ ከጸጥታው ጋር ተያይዞ የነበረው፣ ሁለተኛ ደግሞ ትምህርት ቤቶች ኮምፕሌን አላቸው። ከዚህ በፊት ሲማሩበት የነበረው ቋንቋ ቶታሊ ካርክለም ህብረተሰቡ ከሚፈልገው ውጭ ነበር። የነበረው የተነግ ቡድን በሚፈልገው ነበርና አሁን ከዞን ጋር ተነጋግረናል፣ ተወያይተናል። የኛ ችግር ነግረናቸዋል። የህብረተሰቡ የሚያስፈልጉ ነገሮች አሁን በቅርቡ ትምህርት ቤቶች እንዲጀመሩ እየሰራን ያለ ነው። በተለይ አካባቢውን ጸጥታ በማረጋጋትና ህግን በማስከበር ረገድ የተሰራው ስራ አበረታች መሆኑን ነው የጠቀሱት ከንቲባው። በሰፊው እዚህ አካባቢ የትጥቅ የታጠቁ ካድሬዎች ነበሩ። እነዚህ ሰዎች ሁለት ሶስት ሽጉጥ ክላሽ ያላቸው ሰዎች ናቸው። እነዚህን ሰዎች አይደንቲፋይ አድርገው በመጠቆም እከሌ እንደዚህ አይነት ህገወጥ ክላሽ አለው፣ ህገወጥ ሽጉጥ አለው በሚል መረጃ እንዲሰጡ፣ ተከታትለውም ያሉበት ቦታ እንዲያሳዩ። በዚህ ምክንያት ማአት ትጥቆች እያስፈታን ያለ ነው። ይሄ ከህዝቡ ጋር ተባብረን ነው የምናገሩ ያለ ነው። እንዲበው ይህን ይበሉ እንጂ ህወሓት አካባቢውን ለቆ ከመውጣቱ በፊት በየቦታው ይጣላቸውና በግለሰቦች እጅ በድብቅ የሚገኘው የጦር መሳሪያዎች በስፋት ይገኛሉ። ይህም ለጸጥታ መደፍረስ ምክንያት እንዳይሆን ስጋት አለን የሚሉ የከተማዋ ነዋሪዎች አልጠፉም። ከንቲባው ስጋቱን ለመቅረፍ የተቋቋመ ግብረ ኃይል ልዩ ክትትልና ቁጥጥር እያደረገ መሆኑን ይናገራሉ። ከአባቶች ጋር ከወጣቶች ጋር የመለመልናቸው ምንሻዎችም አሉ። የራሳችን ወጣቶችም አሉ የሚያግዙ። ከነሱ ጋር ተሳስረን በሰፊው ብዙ ትጥቅ አስፈትተናል። ግን ብናስፈታም ከነበረው ታጥቆ የነበረው የጁንታ ቡድን በህገወጥ መልኩ እነሱ ፈቅደውላቸው መዓት ነበሩ። አሁን ምን እያደረግን ነው? ራሳቸው ያላስረከቡ ሰዎች ወይም በጥቆማ ያላስረከቡ ሰዎች መረጃ እየሰበሰብን በየቦታው እየሄድን ፍተሻ እያካሄድን ነው። ትጥቅ የማስፈታት ስራ አልተሰራም የሚል ግምገማ ነበረ። ያንን ቁጭ ብለን መክረን ትላንት በሰፊ የነበሩ ያልተፈቱ ትጥቆች የማስፈታት ስራ ተሰርቷል። አንድ እዚህ ምንድን ነው ለከፍተኛ ስጋት የሚዳርግ ሲቹዌሽን የለም። ነገር ግን እኛ ምንድን ነው አንድም ሰው በህገወጥ መልኩ ትጥቅ የታጠቀ አካል መኖር የለበትም የሚል አቅጣጫም ይዘን እየተንቀሳቀስን ነው። በደንብም ወንጀለኛም ወደ ፍርድ የሚቀርብበት ሁኔታ እያመቻቸን እየሰራን ነው። ትጥቅም በደንብ እንዲፈቱ የመስራት ስራ እየሰራ ነው። ሙሉ በሙሉ ጨርሰናል ማለት አይቻልም። በደንብ ግን እየሄድን ያለው እዚህ አንድ ደስ የሚለው ነገር ምንድን ነው? ሰው አክቲቭሊ ፓርቲሲፓንት ነው። እዚህ አካባቢ በሰፊው የተጎዳ ህዝብ ነው ያለን። ወጣቱ በተለይ
በህገወጥ መልኩ የማንነት ጥያቄ ስለጠየቀ ብቻ ሲታሰር ሲሳደድ ኢሰብአዊ የተለያየ ኢሰብአዊ ድርጊቶች ሲፈጸምበት የነበረው ወጣት ነው። ይሄን ለውጥ ከመጣ በኋላ ወጣቱ ለውጡ ባግባው መጠቀም ይፈልጋል። ይሄን የመጣው ለውጥ ባግባው ለመጠቀም ደግሞ እነዚህ በህገወጥ መልኩ የታጠቁት ሰዎች የማስፈታት ስራ መስራት አለበት። የጦር መሳሪያ በህገወጥ መንገድ ያዙ ግለሰቦች በቁጥጥር ስር ከዋሉ በኋላ ህጋዊ ውሳኔ የሚያሳልፍባቸው የፍትህ አካላት ተቋቁመዋል ወይ ሲል የአሜሪካ ድምጽ ሬዲዮ ለከንቲባው ጥያቄ አቀርቦ ነበር። የነበሩት ዳኞች አይቀጥሉ። አሁን መርማሪ ቡድን አለ፣ መረጃ እያሰባሰበ ነው። በቅርቡ ያው የፍትህ ስርዓቱ ጠንካራ እንዲሆን ስራ እየተሰራ ነው። አሁን በተጠናከረ መልኩ እየተሰራ ነው። በቅርቡ ኤቭሪቲንግ ያልቃል ብዬ አስባለሁ። ከንቲባው ህዝብና ሀገር የጣለብንን ኃላፊነት ስንረከብ ነገሮች አልጋ ባልጋ ሆኗል ነበርም ሲሉ ፈታኙን ጊዜ አስተዋውሰታል። ከህብረተሰቡ የወጣን ስለሆነ ነው እንጂ ብዙ ፈተና አንድ ወደዚህ ስንገባ የፈረሰ ሲስተም ነበር ያገኘው። ማዋቅሩም አዲስ ነው። ማዋቅሩ አዲስ መሆኑ እንዳለ ሆኖ መስሪያ ቤቶቹ እንዳያችሁት ንብረቶቻቸው ወድመው ነበር። ያንን አስጠግነን ወደ ስራ እንዳንገባ በጀት አልነበረም። በተወሰነ ጊዜ የሆነን ነበር ስናገለግል የነበረን ቀበሌ ጋር ሆነን። ከዛ ምንድን ነው ያደረግነው? በጀት ካውንት ድረስ የለንም። በጀት የሚያስፈልጉን ነገሮች አሁን ለምሳሌ እንደዚህ ህዝባዊ ድጋፍ ስናደርግ፣ እንደዚህ ኮንፈረንስ ስናደርግ የራሳችን ከዚህ በፊት ሲታገሉ የነበሩ ባለሀብቶች አሉ፣ ወንድሞቻችን አሉ። በጀት የሚያስፈልገው ከነሱ ድጋፍ በመጠየቅ ከዛ ደግሞ መስሪያ ቤቶቻችን ምንድነው ያደረግነው? እኛ በጀት ምናምን እየጠየቅን አንቆም፣ ህዝቡን ማገልገል አለብን። አይታችሁታል። እኔ ራሴ አመራሩ ሆነን ራሳችን ያጸዳል። ይሄን ያለምንም በጀት ራሳችን የተሰባበረው ወንበር የተበላሸው ጽፈት ቤት አጽድተን ወንበሩ ጠራርገን አመቻችተን ነው የገባነው። ምክንያቱም አንደኛ በለውጡ ደስተኛ ነን፣ ሁለተኛ ደግሞ ያለው ቻሌንጅ ፊት ለፊት ተጋፍጠን አስተካክለን አሁን ህዝብ እያገለገልን ያለነው። የነበረው ቻሌንጅ ግን ማለት ነው የአማራ ብሔራዊ ክልላዊ መንግስት አካባቢውን በማረጋጋት የተለያዩ ድጋፍ በማድረግ እገዛ ያደረገላቸው መሆኑንም ጠቁመዋል። በጀቱም ይደግፋሉ፣ የመንግስት ሰራተኛ ደሞዝም ይከፍሉልናል። አሁን ግን የመንግስት የገንዘብ ፍርዓት በቀላሉ ዝም ብለህ የሚወጣም አይደለም። እዚህ ያለው የህዝብ የማገልገል ፍላጎት ደግሞ ጊዜ የሚፈልግ አይደለም፣ እያያችሁት ነው። ሰው ደግሞ ከዚህ በፊት ለ30 አመታት ታፍኖ የነበረ ማህበረሰብ ነው፣ ሲበደል የነበረ ማህበረሰብ ነው፣ አንገቱ ደፍቶ የኖረ ማህበረሰብ ነው፣ የተጎዳ ማህበረሰብ ነው። ኢኮኖሚካሊ፣ ፖለቲካሊ፣ ሶሻሊ የደቀቀ ማህበረሰብ ነው። ወጣቱ ህዝቡ ለውጥ ደጋፊ ነው። በኢትዮጵያዊነቱ የማይደራደር ህዝብ ነው። ከዛ ወጣቱ ባንዲራ ይዞ የዶክተር አብይ የደመቀ መኮንን ምክትል ጠቅላይ ሚኒስትር የደመቀ ቲሸርት ለብሶ በመውጣቱ በዚህ 2 አመት ተኩል ደግሞ የበለጠ ስቃይ ያሳለፈ ህዝብ ነው። እኛ እዚህ በአመራር ደረጃ አሳይን ስንደረግ ወጣቱ ፍትህ ይፈልጋል። የተበደለ ነው፣ ወደ ስራው መመለስ ይፈልጋል። ብዙ ወጣቶች አሉ፣ ብዙ እናቶች፣ ብዙ አባቶች አሉ፣ ንብረታቸው የተዘረፉ። ባለማጣ ከተማ 03 ቀበሌ ቀጠና 4 ኗር የሆኑት መምህር ብርሃኑ አባዲ አዲሱ የጊዜ አስተዳደር እየፈጸማቸው ያሉትን ተግባራት አድንቀዋል። በእኔ ውስጥ የነበረ ውስጣዊ ስሜቴ ሊገልጽልኝ የሚችል አስተዳደር ነው የመጣልኝ። አንዳንድ ራሱ እኔ አሁን እዚህ ተወልዶ ያደጉ አባቶች በቃ እዚህ ተወልዶ ያደገ ነው ስቲል ነው ይሄ ነው የሚባል ንብረት የለንም። በኪራይ ቤት እስካሁን 1000 ብር እየከፈልኩ ኖራለሁ። እኔ ምንም ንብረት የለንም። እዛ 01 ቀበሌ ነበር የወላጆቼ ቦታ፣ እሱ ደርግ ወስዶት ነበር። ከደርግ በኋላ ወረቀት ይዘን ስናቀርብ አይ ይሄ ህጋዊ አይደለም ብለው ቀዶ ጣሉት። ከዛ በኋላ ወያኔ ተቀበለ። ወያኔን ደግሞ ስንጠይቀው ወያኔ እናንተ ነፍጠኞች ናችሁ፣ ትወጡ ከሆነ ውጡ፣ እዚህ መሬት የላችሁም በሚል ዛቻና ፍራቻ አንገታችን ቀብረን ስንኖር ነበር። ከዛም ደግሞ ሰርተን ያገኘነውን ገንዘብ የውድብ የምን እየተባለ ለአንዳንድ መሰረተ ልማት እያሉ ምንም አይነት ልማት ሳናይ
ገንዘብ ሲበዘብዙ ኑሯል። በአሁን ሰዓት የምታየው ማለት ነው ከነበረበት ነሁን ባለማጣ ከተማችን እስካሁን ድረስ ብዙ በደል ነበረብን፣ ብዙ ተጽዕኖ ነበር፣ ብዙ ጫና ነበረብን። በራያ ህዝብ የራያ ህዝብ እየተሰቃዩ እየተሰደዱ የራያ ምነትን ለጠየቁ የራያ ምነት ለምንጠየቅ በማለት እስከ መታሰር ቆሞ እስከ ከህዝብ ላይ ተፈትሾ ወደ ኋላ እንዲቀር እንዲገመገም ብዙ ስቃይ አሳልፈናል። አንዲት ነገር እኮ አንዲት ቅንጣት ሳትነካ አንዲት ንብረት ሳትወርድ በሰላም ይህን መንግስት ደረሰልኝ። አሁንም የራያ ህዝብ እልልታው አልቻለውም። ጣራ ህወሓት በመከላከያ ሰራዊት ላይ ፈጸመ የተባለውን ጥቃት ተከትሎ መከላከያ ሰራዊት ከአማራ ልዩ ኃይል ጋር በመተባበር በወሰዱት ወታደራዊ እርምጃ የውጥረት ቀጠና ከነበሩትና በቅድሚያ ከተቆጣጠሯቸው ግንባሮች የራያ አላማጣ አካባቢ አንዱ ነበር። በወትሮ ብዛትና ፍጥነት ባይሆንም የህዝብ አመላለሻ ተሽከርካሪዎች ከቆቦ አላማጣ ሲንቀሳቀሱ ለመታዘብ ችለናል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከአላማጣ።